አሁን አንቺ እንግዲህ አንድ ኢትዮጵያዊ ተማሪ ህፃን ነሽ እንደ ሀገር ኢትዮጵያ ውስጥ መሻሻል አለበት ማስተካከል አለብን የምትዩ ነገር አለ ኢትዮጵያውያን Hello, and the Hello, hello. Kafiji does it no dirty. Baka, double, double, bello. Babetum, bazam, double, bello. Yafita, chink, dame, double. Kamishu to so sat, escassed the sat, but der dare tubana. Bad donkey, too. Ah, but donkey to double in. Ye shut al. Volsu? Ye shut al, loyal. Ye shut al, now ye shut al. Ah, Gincharatana, when the me, Bacharatana, Michet, or Kamishu so sat, double in. Eh? Lemon de Namishato? የዛንቀን እንነግራለን ምክንያቱን ወንድሜ በጣም ለጥሩ አላማ ነው ደውልልኝ ከሶስት እስከ ስድስት በደርዳሬ ቲዩብ በፊታችን ቅዳሜ በዶንኪቲዩብ አዎ በሁለቱም ደውልልኝ እ መነሻው መነሻው ስንት ነው ግድ የለም እኔ መድረሻው ነው ያጓጓኝ አንተ ብቻ መነሻውን ዘራው እንጂ ግድ የለም Ya bi ta cinkida me so sa'at in gara. Kafiji. Zagobot. Mindinu. Abi yamet yemigadulutum astakakalalebet. Yone self neger ihonna igafwal yeza agrin qindi wugut sayarugunya me neger zallet fenataral. አሁን በህይወት ዙሪያ ላይ የሚሞታሉ የሚገድሏሉ እነሱን ስርዓት አሲዘን ኢትዮጵያን በሰላምና በፍቅር ማኖራል አይ ቆይ ሲሪየስ ስንት አመትሽ ነው 9 ታይ አይ ቆይ ስንት ታዩና ትክክለኛው ስንት አመትሽ ነው 9 እሱንማ ሰማው ትክክለኛው አንቺ የበሰልሽበት አሁን የውለ አመት የኖርሽበት ስንት አመትሽ ነው የመማሪያ ሴቅ አካዳሚ ነው የጫማዬ ቁጥር ደግሞ 34 ነው የምር ባለፈው አንድ አይት ኢንተርኔት ሲስተባል ሀክ ቢት ያለች በጣም ነው ከትልቅ ሰዎች ባህሪ ግርም የሚልሽ ምንድነው ጭቅጭ ቢታኒያ በጣም ምትገርም አስተዋይ ጻነች እስኪ እንተዋወቃት ሙሉ ስምሽንና ጾታሽንና አድሚሽንና የጫማ ቁጥርሽን እስኪ ንገሪኝ እሺ ስሜ ቢታኒያ መክሪ ይባላል ክፍል 3ኛ ሰነ ነው የነም ተማሪ የመማሪያ ሴቅ አካዳሚ ነው የጫማዬ ቁጥር ደግሞ 34 ነው የምር መለሰችልኝ እኔ እንኳን አውቄ ነው ጫማ ቁጥር የጨመርኩት ግን መለሰችልኝ ጎበዝ ካንቺ ጋር ነው አሁን ዛሬ ስለ ህይወት ነው ማውራት የምፈልገው ዝግጁ ነሽ ህይወት እንዴት ነው አንቺ ጌታ ህይወትን እንዴት ትገልጫታለሽ ህይወት ማለት አሁን ለምሳሌ እኔ ህይወት ከሌለ መኖር ማልችልም መብላት መጠጣትም አሁን ካንተ በረማውራ ህይወት ስላለኝ ነው አንዳንድ ሰዎች በህይወት ተስፋ ይቆርጣሉ ተስፋ ቆርጦ በቃ እኔ ተስፋ ቆርጫለሁ ከዚህ በኋላ መኖር አልፈልግም እና ማለትሉ ለእንዲህ አይነት ሰዎች አንቺ ምንድን ነው የምትያቸው አንደኛ ራስን መጥላስ ነው ይሄ ነገር እና ተስፋ መቁረጥ ለኔ የተለያዩ ጉዳቶች አመጡብኛል ለምሳሌ እኔ አሁን ትምርት አልማርም በቃ አልፈልግም ካልኩኝ ለራሴ ነው ትምርት ካልተማርኩኝ የተለያዩ ነገሮች ጉዳቶች ይደርሱኛል ለምሳሌ አይምሮዬ በትምርት ነው የተሞላው እድገቴ በትምርት ስለተሞላ አሁን የማውራኩ በአማርኛ በእንግሊዘኛም ሊሆን ይችላል ግን ይሄ እውቀት ነው እውቀትን ሰብስበን ነው መናገርም መግባባትም የምንችለው ተስፋ መቁረጥ አስፈልግም ለምን ህይወት ሊያሳጣ ይችላል አይ ቆይ ሲሪየስ ስንት አመትሽ ነው 9 ታይ አይ ቆይ ስንት ታዩና ትክክለኛው ስንት አመትሽ ነው 9 እሱንማ ሰማው ትክክለኛው አንቺ የበሰልሽበት አሁን የውለ አመት የኖርሽበት ስንት አመትሽ ነው 9 ስንት ቆርቆሮ ተጨርሰሻል እስካሁን ድረስ እሺ ጭንቀት ማለት ምን ማለት ነው? ጭንቀት ማለት ራስን ፍሪ ያለ ማድረግ። በጣም ብዙ ይጨናነቃል ታውቂያለሽ። ብዙ ሰው የሚያስጨንቀው ምን ይመስልሻል? እንደው ኢትዮጵያ ውስጥ ነው። ለምሳሌ የተከራየ ቤት ቢኖር ይችላል ብዙ ከሌለው ሊጨናነቅ ይችላል። በክራይ ተከከለ በክራይ ያስጨንቃል። ዋናው ሌላስ? የውሃ የውሃ አራጭ ልጅ በእናት ኖረሻል ቤት ተከራይተሽ ኖረሻል እንዴ? አይ ልጆች አሉሽ? ባለምስማ
ሲባል ነው ሰሚው የትክክለኛው የኢትዮጵያ ህዝብ ችግር ነው እየነገርሽኝ ያለሽ ይልሽ የበክራይ የውሃ ሌላስ የመብራት ሌላስ በምን ዙሪያ ልጨናነ በፍቅር ዙሪያ ሰው ይጨነቃል በፍቅር ዙሪያ እንዴት ለምሳሌ እኔ ከጓደኛዬ ጋር ከተጣላሁ እምታረቀበት ቦታ ሊጨንቀኝ ይችላል እንዴት ብዬ ነው እምታረቃት ምናምን ብዬ ላስብ ልጨነቅ ስለምችል ያ ጭንቀት መፈታት አለበት ያስ መፈታታል የጭንቀት መፍትሄው ምንድነው ራስን ዘና አርጎ ከራስ ጋር መወያየት አንቺ ከራስሽ ጋር ተወያይተሽ ታውቂያለሽ አረተኝ ስብሰባ ገብተሽ በስነ ስርዓት ቤተሰቦቼንም ሰብስብ ያቀላል ለምሳሌ እማጠናበት ጊዜ ለመወሰን ሞክራለሁ ግን ይሳካልኛል ለምን ራሴን ቀድም እንዳልከኝ አይሳካልኝም ብዬ ካሰብኩኝ ያ ነገር ሊበላሽ ይችላል ላቆም ይችላል ስለዚህ መሞከር ድጋሚ ካልሆነልንም ድጋሚ መሞከር ለራሳችን ጥሩ ነው ብዬ አስባለሁ በየዘርፉ መሻሻል ያለባቸው ነገሮች አሉ ለምሳሌ እናንተ በትምህርት ዙሪያ አንቺ ምንድነው መሻሻል አለበት የምትዩ? መሻሻል ያለበት ብዬ ማሰባ አስተማሪዎች የሚያረጋቸው ነገር መቀነስ አለባቸው። ለምሳሌ እኛን በመታስተምረበት ሰዓት የክፍል ስራ ተሰጠናል። በመሰጥበት ሰዓት ስልክ መጎርጎር ለኛ ወቀታችንን ይሰርቀብናል። ስለዚህ በዛ ሰዓት እንትን እንዳትል ስልኳን ተጎረጉራለች የቤት ስራ ሰጣችሁ? አቴንሽን ትኩረት ያስፈልጋል እሺ በቤተሰብ ዙሪያ ማስተካከል በወላጆች ዙሪያ በተለይ ብዙ ወላጆች ያው የጓደኞችሽንም ወላጆች ታያለሽ ወላጆች ማስተካከል ያለባቸው ምንድነው ማስተካከል ያለባቸው ብዬ ማሰባቸው የሆነ ሰው ካጠፋቸው ነገሮች አንድ ሰው አሁን እኔ የሆነ ሰው እቃ ሰብሯል እና ማያን ትንሽ የሰበርሽ ይሄንን ነገር መጀመሪያ ማወቅ ነው ማን ነው የሰበረው አንቺ ነሽ ወይ በእውነት ማስረዳት ሳጣሩ ወላጆች መፍረድ የለባቸው መንግስትስ ማስተካከል ያለበት ምንድነው ማስተካከል ያለበት አሁን በህይወት ዙሪያ ላይ የሚሞታሉ የሚገድሉአሉ እነሱን ስርዓት አስይዘን ኢትዮጵያን በሰላምና በፍቅር ማኖራለ ሰምታ ከትራንስፖርት ጋር በተያያዘ ምን ታዝበሻል አዲስ አበባ ውስጥ ግፊያው የሆነ ሰልፍ ነገር ይሆንና ይገፋዋል የዛ እግርን እንዲው ግት ሳይርጉኛ ምን ነገር ዘለት ፈናጣራል ኪ አንቻውን ብትሆኚ ምን ትመክሪያቸዋለሽ ምን ቢያርጉ ይሻላል እነዚህ ሚጋፉ ሰዎች ምክር ቢነገራቸው አይሰሙም ብዬ ነው ማሰብ አሁን ከኮሮናው ጋር ተያይዞ ማለት ነው ጫናል በዛባችሁም ትምርት ቤት የሚያስጨንቅ ነገር አለ አንቺን የሚያስጨንቅሽ ነገር አለ ምንድን የሚያስጨንቅሽ አንኛ እንትን ከድሮ የተለየ ነገር አለ ከጓደኛ ጋር የቤት ስራ ምናምን ትሰራለ የክፍል ስራ ምናምን የቡድን ስራ አለ አሁን እነዛ ነገሮች ቀሩ እሺ ሲቀሩ የሚያጨናንቅ ነገር አለ ሰርግ ላይ የታዘብሽው ነገር አለ እንደዛ እንደ ታክሲ ግፊያ አሁን አንቺ እንግዲህ አንድ ኢትዮጵያዊ ተማሪ ህፃን ነሽ እንደ ሀገር ኢትዮጵያ ውስጥ መሻሻል አለበት ማስተካከል አለብን የምትዩ ነገር አለ ኢትዮጵያውያን ምንድነው አብይ አመት የሚገድሉት ማስተካከል አለበት እሱ የሱ ብቻ ኃላፊነት ነው የነገር አይደለም የሁላችንም ነው የሁላችንም ነው ከሁላችንም ምን ይተበቃል ፍቅር መፍጠር አለበት በጣም አሪፍ በጣም ነው ማለት እሺ መጨረሻ ላይ እንደው ህልም አለሽ የምታስቢው ምን አንደኛ ፓይለት እንደሆን ሁለተኛ ደግሞ ዲዛይነር እንደሆን ሶስተኛ ሞዴል እንደሆን ሞዴሊንግ ካትዎክ ምናምን ትሰራለሽ መጨረሻ ደግሞ አውሮፕላን አብራሪ መሆንም ትፈልጊያለሽ በጣም ይደንቅ ነው በጣም ይገርም ነው በጣም አይምሮሽ በጣም ፈጣን ነው አስተሳሰብሽ በጣም የላቀ ነው እኔ ምንም እንደውም የመሪ ባህሪ ነው ያለሽ ብዙ ትልቅ ካምፓኒ ከፍተሽ ብዙ ሰዎችን ታስተዳድሪያለሽ ብዬ ተስፋ አደርጋለሁ በፋሽን ዲዛይኑም በሞዴሊንግም በአውሮፕላን መንዳቱ ምናልባት የራስሽ አውሮፕላንም ሊኖርሽ ይችላል ማን ያውቃል የኢትዮጵያ አየር መንገድም ብቻ ሳይሆን የግል አውሮፕላንም ሊኖርሽ ይችላል ትልቅ ነገር ነው መመኝልሽ የመጨረሻ ጥያቄ ልጠይቅሽ እንግዲህ ብዙ ሚዲያዎች አሉ ኢትዮጵያ ውስጥ ሶሻል ሚዲያ አለ የቴሌቪዥን የጋዜጣ የምን ሚዲያ አለ ሚዲያዎች ላይ በአሁን ሰዓት ይሄን ነገር ማስተካከል አለባቸው የምትዩ ነገር አለ አዎ ምን የሉ ነገር ፈጥሮ አለማውራት ባንዴ ነው ምንም አላሰበችም ያሉ ነገር ፈጥሮ ያወራሉ አንዳንድ ጊዜ አይደለ አንዳንዴ እንደዛ ያደርጋሉ
ይሄ መስተካከል አለበት። ለምን ምን ችግር አለው? አንደኛ የውሸት ዜና ሰዎችን እንትን አይምሯቸው እንዲጎዱ ያደርጋል። ሁለተኛ ነገር ደግሞ ኢትዮጵያ በሁሉም ዓለማት አንደኛ ስለሆነች እና በዜና በጣም እንትን ማለት የለባትም ማፈር የለባትም። በጣም ነው ማመሰግንሽ፣ በጣም ነው ማከብርሽ። ማመስገን የምትፈልጊያቸው ሰዎች ካሉ ድል ስጥሽ። አንደኛ ፈጣሪ፣ ሁለተኛ ሀገሬ፣ ከዚ ሶስተኛ ሞዳት ምሳዬ። ምሳዬ ምንሽ ነች? እናትሽ ነች? አክስትሽ ነች? እህትሽ ነች? ነሽ ምሳ የምትበላው ነች? አይደለችም፣ የእማዬ እህት ነች። አክስትሽን በቃ እግዚአብሔር በጥበብ በሞገስ ያሳድግሽ። ከወለዱ አይቀር እንዳንቺ ነው የሚያስብል ስብህና ነው ያለሽ። ገና በ9 ዓመትሽ በጣም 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 ግርማ ሞገስ ያለሽ፣ ምታወሪውን ምታቂ፣ አይምሮሽ ንቁና ቀልጣፋ የሆነ እርግጠኛ ነኝ ደግሞ እግዚአብሔር በቸርነቱ ትልቅ ደረጃ ያደርስሻል። ድንቅ ልጅ ነሽ። ስላወኩሽ በጣም ደስ ብሎኛል። አመሰግናለሁ። ስላወኩ ደስተኛ ነኝ። እሺ የእኔ ቆንጆ ሰላም ግቢ። እንዴ ነይ እንጂ እንዴ ቶፕዋሽንማ እንዳርሽ። ተመልካቾቻችን እንግዲህ አሁን እኔ እንደውም ለየት ያለ የህፃናት ኢንተርቪው መጀመር ራሱ እያማረኝ ነው። እየደወላችሁ ልጆቻችሁን ማስመዝገብ ትችላላችሁ። ድንቅ የሆነ ችሎታ፣ ምጡቅ አይምሮ ያላቸውን ህፃናት እናስተናግዳለን፣ ለዓለም እናስተዋውቃለን። ድንቅ ልጆች ይህን ይመስል ነበር። ቸር ያቆየን። ተመልካቾቻችን ዛሬ ለድንቅ ልጆች ከጋበዝናቸው እንግዶች መካከል የአንዷ እንግዳችን አብራት የመጣች ዘመድሽ ነች አይደል? አዎ ዘመዷ ነች። በጣም ድንቅ ልጅ ነች። በጣም ምገር ፍቅር የሆነች ልጅ ነች። እኔ ደግሞ በቃ ከሳላናግርሽ አትሄጂም ብዬ ነው ያስኳት። ሳላናግርሽ አትሄጂ ለምንድን ነው የምትሄጂው ሳታናግርኝ ብዬ እሻታለሁ። እስኪ ሞራል የታለ? ይህ ቆንጆ ስታምር፣ ቦርሳሽ ሲያምር፣ ፀጉር ጌጥሽ ሲያምር፣ ቀሚስሽ ጫማሽ ሲያምር፣ ወይኔ። ስምሽ ማን ነው? ኤልያና። የቤት ስምሽስ? የቤት ስምሽ ሀሴት። እኔ እንደዚህ እንዳላደርግ ጸጉር የለኝ ምን ላድርግ? በእናትሽ ሀሴት፣ ጸጉርሽ በጣም ረጅም ነው። ስንት ዓመትሽ ነው? 6። ቆይ በዘር ነው እንዴ እናንተ ቤት ጸጉራችሁ እንዳለ? ሄዶ ጸጉር መሬት ሊነካ እኮ ነው። ያንቺ ራሱ በጣም ረጅም ነው። በ6 ዓመትሽ ይህን የሚያክል ጸጉር? ብስማ ዋው። 9 ዓመት ሲሞላሽ በቃ እዚህ ጋር ነው የሚደርሰው። እዚህ ጋር ነው የሚደርሰው። እሺ፣ በጣም የሚያዝናናሽ ምንድን ነው? ደስ የሚልሽ ነገር? በጣም የሚያዝናናኝ ነገር ድንኪት ነው። ዶንኪ ቲዩብ ታያለሽ? አዎ። ለምሳሌ ምን ስታይ ነው ደስ የሚልሽ ዶንኪ ቲዩብ ላይ? ባለፈው አንድ አይት ነው ኢንተርኔትሽ ስትባል ሐኪም ቤት ያለችው በጣም ነው። ከምግብ በጣም የምትወጂው ምንድን ነው? ምስር ወጥ። ከሚጠጣስ? ጁስ። ምን ጁስ? ስትሮቤሪ ጁስ። ስትሮቤሪ ጁስ። ተማሪ ነሽ? አዎ። ስንት ያክፍል? ኬጂ 3። ሀገር ማለት ስለአንቺ ምን ማለት ነው? ሀገር ማለት ለእኔ ውበቴ ነው። ቅቅል ማለት ምንድን ነው? ቅቅል ማለት የምግብ ማለት ነው። ቅንቅን ማለትስ? የቀና ሰው። ቀናተኛ ሰው ቅንቅን ነው። እውነትም አንዳንዱ ቅን ይሆናል፣ አንዳንዱ ቅንቅን ይሆንብሻል። በጣም የሚገርም ነው። ቅልጥም ምንድን ነው? ቅልጥም እግራችን ስለለ እግራችን ላይ ያለው። ባልዲ ምንድን ነው? ባልዲ አለቅ። ባልዲ አታውቂም? ውሃ ምቀጁ ከምን ውስጥ ነው? ከወሊ ነው። ድርቆሽስ? የደረቀ እንጀራ። ጥሬ ስጋስ? ጥሬ ስጋ ቃለሁ። ምንድን ነው? ከበግ ታጥቦ ይበላል። ዜና ትሰሚያለሽ? አልሰማም። በቲቪ ስታያለሽ? አላይ። ቤት ውስጥ እናትና አባትሽ ዜና ያዩ? ያያሉ። አንቺስ? እኔ ያለ። ምን ታደርጊያለሽ እነሱ ዜና ሲያዩ? እራት ይበላሉ። እናተኛለሁ። ትተኛለሽ? ጎበዝ። ለህፃናት ዜና ምንም አይጠቅምም አይደል? ለህፃናት የሚጠቅመው ማጥናትና መጫወት። ከትልቅ ሰዎች ባህሪ ግርም የሚልሽ ምንድን ነው? ጭቅጭቅ። ይጨቃጨቃሉ? እሺ። ቡና ከየት ነው የሚገኘው? ከሱቅ። እንጀራስ ከየት ነው የሚገኘው? ከጤፍ። ጤፍ ከየት ነው የሚገኘው? ወፍጮ ቤት። ጤፍ መጀመሪያ ገበሬ ወደ መሬት ይዘረዋል። ከዛ ይበቅላል፣ ይታረማል፣ ይታጨዳል፣ ይወቃል። ከዛም በኋላ አብሲ ሲጣልና ይጋገራል። ስታድጊ ምን መሆን ነው የምትፈልጊው? ዶክተር። በረፍት ሰዓቴ ሙዚቃ። ሙዚቃ። አሁን ተሰጥኦሽ ምንድን ነው? አንቺ ታለንትሽ? ፋሽን ሾው። ሞዴል መሆን ነው የምትፈልጊው? የፋሽን ሾው ሞዴል። እንደው በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ፣ ማመስገን የምትፈልጊያቸው ሰዎች ካሉ ድል ስጥሽ።
ማመስገን እንፈልጋው ጓደኛዬ ሊዲያ እሺ እና ፍርዶስ ነው ማመስገን እና ቤተሰቦቼን ሀገሬንና እንዲሁም የፈጠረኝ አምላክ በጣም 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 ነው ማመሰግነው ሀሴት አድገሽ ትልቅ ሆነሽ ልምሽ እንዲሳካ መኝልሻለሁ ሰላም ግቢ